ዛሬ በዓለም ላይ ቁጥር አንድ ስለሆነው እና ሁሉም ሰው ስለሚፈልገው ይቻልም ስለምትገዛለት አንድ ነገር ልነግራችሁ ነው የመጣሁት። ኃይል ፓወር። ለመሆኑ ኃይል ወይም ደግሞ ፓወር የሚባለው የሚገኘው ከየት ነው? ለምሳሌ አሁን መንግስታት ህዝቦችን ሲገዙ በፓወር በፍቅር አይደለም። የትም እኛ ሀገርም ይሁን ሌሎች ሀገራት መንግስት ማንንም አፍቅሮና ወዶ አይደለም። መንግስት የሚወደው በዋናነት ስልጣኑን ሊያስጠብቅለት የሚያስችለውን አጀንዳ ነው እየሰራ የሚሄደው። ያንን በሚሰራበት ጊዜ ህዝቡን በመጥቀም ስልጣኑን ሊያስቀጥል የሚችልበት አሰራር ካለ ያንን ይሰራል እንጂ ከዛ ውጪ በዋናነት መንግስት እንዲቀጥል የሚያስችለው ፓወር። ስለዚህ አንድ መንግስት በተለያየ ፓወር በዋናነት በወታደራዊ ኃይል ራሱን ያጠነክራል። ይሄም ምንድን ነው? እናንተን ለመግዛት። ታዲያ ከዚህ ውጪ ኃይል እያንዳንዳችን ልናገኝ የምንችልበት መንገድ አለ ወይ የሚለው የምንጊዜም የሁላችንም ጥያቄ ነው። ለምሳሌ ፍጆታችንን ራሱ ብንመለከት የኤሌክትሪክ ፓወር አለ። ከዛ ውጭ ደግሞ ለእያንዳንዱ የምንጠቀምበት የስልክ ቻርጅ የምናደርግበት ፓወር አለ። ራሳችን ምግብ የምንበላበት ውሃ የምንጠጣበት ፓወር አግኝተን መንቀሳቀስ የምንችልበት ራሱን የቻለ ፓወር አለ። ሁሉም ነገሮች የተያዙት በፓወር ነው፣ በኃይል ነው። ታዲያ ይህንን ኃይል እንደ ግለሰብ እኛ የማናገኝ ከሆነ ለሌሎች ተገዥ ሆነን መቅረታችን ነው። እንግዲህ በዚህ ዓለም ላይ በጣም ጨካኝ ገዢዎች ቢነሱ፣ በጣም ጨካኝ የሆኑ አማጺዎች፣ ሰውን የሚያርዱ በሚያሰቅቅ ሁኔታ ድርጊት የሚፈጽሙ ያው እኛ ሀገርም በተመሳሳይ ሁኔታ አሁን እየተለመደ መጥቷል። እነዛን ህብረተሰቡ ተጠይፎ እርምጃ ከመውሰድ ይልቅ ለነሱ እየተገዛ ይመጣል የማይሸነፉ ከሆነ። ለዚህ ሁሉ ተጠያቂ የሚሆነው እንግዲህ ኃይል ነው። ኃይል ሊኖርህ ይገባል። ኃይል ከሌለህ ደካማ ነህ። ደካማ ከሆንክ ተገዢ ነህ። ተገዢ ከሆንክ ደግሞ ኃይል ላለው ትገብራለህ። ይሄ ደግሞ በዚህ ምድር ላይ ተገቢ አይደለም፣ ሚዛናዊም አይደለም። ታዲያ ይህንን አስመልክቶ እንግዲህ ኃይል የቱ ጋ ነው ያለው የሚለውን እጅግ በጣም በሚገርም ምሳሌ ላቅርብላችሁ። በመጽሐፍ ቅዱስ ላይ ያዕቆብ በጻፈው መጽሐፍ ምዕራፍ 5 ቁጥር 16 ላይ እንግዲህ ትፈወሱ ዘንድ አንዳችሁ ስለ አንዳችሁ ጸልዩ ይላል። እርስ በርስ ጸሎት ስለማድረግ ይናገራል። ስለምን? ስለመፈወስ ማለት ነው። ከምን? ከበሽታ። በሽታ ኃይላችሁን የሚያዳክሙ። ስለዚህ ያንን በሽታ ተነቅሎላችሁ ኃይል ማግኘት እንድትችሉ እኔ ስለ እናንተ፣ እናንተ ስለ እኔ በመጸለይ እዛ ውስጥ ኃይል አለ። ይህ ኃይል እንግዲህ ከየት ነው የመጣው? ከጸሎት ውስጥ። እዛው ቁጥር ላይ ታዲያ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። እዚህ ጋር አራት ነገር እንመለከታለን። ጻድቅ አለ፣ የጻድቅ ሰው ጸሎት ስለሚል ደግሞ ጸሎት አለ፣ እንደገና ደግሞ ስራ አለ በስራዋ ስለሚል፣ በአራተኛ ደረጃ ደግሞ እጅግ ኃይል ታደርጋለች ይላል። ስለዚህ ኃይል የሚወጣበት አንደኛው በዚህ ምድር ላይ ከሰማያዊው ከእግዚአብሔር መንግስት የታዘዘልን አንደኛው የኃይል ማውጫ መንገድ ጸሎት ነው። እንግዲህ ኃይልን አስመልክቶ እስቲ ወደ ሳይንስ እንሂድ። ሳይንስ ላይ ለምሳሌ በፊዚክስ እንደተማርነው ዋትስ ፓወር ተብላችሁ ስትጠየቁ ፓወር የሚለው ፓወር ኢዝ ዘ ሬት አት ዊች ወርክ ኢዝ ደን ኦር ኢነርጂ ኢዝ ትራንስፈርድ ማለት ነው። ያ ማለት እንግዲህ ፓወር ወይም ደግሞ ኃይል ማለት አንድን ስራ የምትሰሩበት ፍጥነት ማለት ነው። በሰዓት ሲለክ ፓወር ኢዝ ኢኳል ቱ ወርክ ኦቨር ታይም ወይም ደግሞ ኢነርጂ ኦቨር ታይም ማለት ነው። ኢነርጂ ትራንስፈርድ የሚሆንበት ኢነርጂ ናይዘር ክሬትድ ኖር ዲስትሮይድ የሚለውን ሩል እያሰብን ማለት ነው። ከአንዱ ወደ ሌላ ነው ትራንስፈር የሚያደርገው ኢነርጂ ሲሆን። ስለዚህ ኃይል አንድን ስራ የምንሰራበት ፍጥነት ከመሆኑ አንጻር ነው እንደ ሀገር፣ አንድ ሀገር ድሃ ነው፣ አንድ ሀገር ደግሞ ሀብታም የሚባለው። ይሄን ለመስራት ደግሞ የሚያስፈልገን ራሱን የቻለ እውቀት አለ። ይህንን እውቀት ከየት እናመጣዋለን የሚለውን ምሳሌ ልስጣችሁ። አሁን ጥሩ ምሳሌ ሊሆን የሚችለው ሃይድሮጅንና ኦክስጅንን በማምጣት ሁለቱን አንድ ቦታ ላይ እናስቀምጣችሁ፣ ያለምንም ካታሊስት እነርሱ እንዲዋሃዱ ማድረግ እንዲቻል ማለት ነው። ካታሊስት ማለት በሃይድሮጅንና በኦክስጅን መካከል ውህደትን የሚያፋጠን ንጥረ ነገር ማለት ነው። ይህንን ታዲያ ሃይድሮጅንና ኦክስጅንን በአንድ ዕቃ አስቀምጠናቸው ውሃ እንዲሆኑልን ብንጠብቅ በጣም በብዙ ሺህ ዓመታቶች ነው ውሃ ሊሆን የሚችለው። በጣም ብዙ ከ5000 ከ10000 ዓመታት በላይ ሊፈጅ ይችላል ውሃ ለመሆን ማለት ነው። ነገር ግን
ይህንን ነገር አፍጥኑ። ውሃ ሊያደርጋችሁ የሚችል ሌላ ንጥረ ነገር አለ፣ ካታሊስት ይባላል። እሱ ደግሞ ለምሳሌ ከነዚ ውስጥ አንዱን ላምጣ፣ ፕላቲኒየም። ፕላቲኒየም ሃይድሮጅንና ኦክሲጅን ባስቀመጥንበት ቦታ ቢገባ በሰከንድ ነው ውሃ የሚሆነው፣ ተዋህደው ማለት ነው። ይሄ ምንድን ነው ያመጣው? ፓወር ነው፣ ኃይል ነው። የፕላቲኒየም ፓወር፣ የፕላቲኒየም ኃይል ነው። ይሄን እንግዲህ ፕላቲኒየም ለማግኘት ራሱ ሌላ እውቀት፣ ሌላ ኃይል ይጠይቃል። አሁን እዚህ ጋር እንግዲህ ኃይል ከማጣት አንጻር ሺህ ዓመታቶች ሊፈጅብን ይችላል እንደ ሀገር ለማደግ ማለት ነው። ሌላው ደግሞ በሁለተኛ ምሳሌ የምሰጣችሁ ዘ ዩኤስኤስ ኒሚትስ የሚባሉት የአሜሪካን የጦር አውሮፕላኖች የሚሸከሙ መርከቦችን ነው። እነዚህ መርከቦች እንግዲህ ሁለት የኒክሌር ሪያክተር የተገጠመላቸው ናቸው። በሚገርም ሁኔታ በጣም ብዙ ያልሆነ ትንሽ ኒክሌር ነው የተገጠመላቸው። ይሄ የኒክሌር ፓወር እንግዲህ ለ25 ዓመት የሚያገለግል ነው። 25 ዓመት ሙሉ ወደ ወደባቸው ወደ ተነሱበት ቦታ ተመልሰው ምንም አይነት ነዳጅ ሳይጨምሩ ሌላ አይነት ፓወር ሳይሰጣቸው 25 ዓመት ሙሉ ሊያገለግሉ ይችላሉ። እንግዲህ እዛ ላይ ያሉትን አውሮፕላኖች መሸከም፣ እዛ ውስጥ ደግሞ ያሉትን የኤሌክትሪክ ሲስተሞች በሙሉ ኦን በማድረግ የሚያስፈልገውን ስራ በመስጠት ብዙ ነገሮችን ለመስራት ያስቻለው ማን ነው? ኒክሊየር ፓወር። ቅድም ያየነው ደግሞ ካታሊስት ፓወር እና እንደዚህ አይነት ፓወር የሚያመነጩ ኃይሎች አሉ። እንደ አገር እንዳናድግ፣ እንደ አገር ደግሞ ከሌሎቹ ጋር እንዳንፎካከር የሚያደርገን ልክ በዛ መልኩ እኔ የምነግራችሁ ንጉስ ዳዊት በመዝሙሩ ላይ እንዲህ ብሎ የተናገረው ነው። መዝሙር 62:11 ላይ እንደዚህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ ይልና ኃይል የእግዚአብሔር ነው ይላል። እንግዲህ ኃይል የምናገኝበት አንደኛው ምንጭ የእግዚአብሔር ቃል የሰጠን ጸሎት ነው። ከዛ ከጸሎት ውስጥ ኃይል ማውጣት ይቻላል። ክርስቲያን ከሆናችሁ ነው ይህንን የምነግራችሁ። እዚህ ጋር በትኩረት እንድሰጡ የምፈልገው መጽሐፍ ቅዱስ ሲናገር አምፕሊፋይድ ቨርዥን ላይ ካያችሁ ትሪመንደስ ፓወር ነው የሚለው። እንግዲህ ስራችንን ለማፍጠን እንደገና ደግሞ ኃይላችንን በተገቢ ቦታ ላይ በመዋል የተሻለ ምርት፣ የተሻለ ውጤት ለማግኘት ኃይል ያስፈልገናል። ያንን ኃይል እንደ ክርስቲያን የምናገኘው ደግሞ ከየት ነው? ከጸሎት ነው።